1256 ዓመተ ዓለም በንፍር ውሃ እንደጠፋ ዓለም ይታወቃል። ዓለም እንደተፈጠረ በፈረንጆች ሳይሆን በሳይንስ ሳይሆን በሃይማኖት በኩል በ1256 ዓመተ ዓለም ነው። ዓለም ኃጢአት በዝቶ ለእግዚአብሔር አልገዛም ብሎ አሻፈረ ስላለ እግዚአብሔር በንፍር ውሃ የቀጣው በ1256 ዓመተ ዓለም ነው። ከዚያ በኋላ ዓለም 531 ዓመት ያለ ሰው ነበረች። የኖህ ልጆች ካምና ያፌት ሴም ብቻ ነበሩ። እነሱ ከአራራት የኖህ መርከብ አራራት ተቀምጣ ነበረ ዓለም ሲጠፋ። ከዚያ ዓለም ውሃው ከሰመጠ በኋላ ከአራራት ወርደው ሉባር በተባለ ሜዳ ረብተው ነበርና አዳም ማን ኖህ ተጨንቆ ነበር። ልጆቹ ጠባያቸው እየቀየረ ሲል ኖህ በ600 ዓመቱ ነው ዓለም ሲጠፋ 600 ዓመቱ ነበር። ከጥፋት በኋላ 350 ዓመት ነው የቆየው። በጣም በዝተው ነበር። ሲበዙ ወዴት ነው የሄዱ? ወደ መካከለኛ ምስራቅ ከአራራት ወርደው ወደ ኢየሩሳሌም፣ ኢየሩሳሌም የተባለ ኋላ ነው። ከዚያ ሰፈሩ ግጭት ቃ በየጊዜው ግጭት ሲበዛ ኖህ አዘነና ወደዚህ አላመለከተ እንዲል ዳርግ ፊትም አጥፋን ብዬህ ነበር። አሁን ደግሞ በዛል፣ ሁለተኛ መከራ ሊመጣ ነው። ጌታ ሆይ ወይ ደምስሰን ወይ አንድ ነገር አድርግልን፣ አንድ ትእዛዝ ስጠኝ አለ። እንዳጠፉማ አንተን ለዘር አስቀርቻለሁ። አንተ አብራክ ብዙ ደጋጎች ሰዎች ስለሚፈጠሩ በዚህ ነው የመረጥኩኝ የመረጥኩ መርጬ ያስቀረው አለው። ከዚያ በኋላ ኖህ ነበረ መልአኩ ሰደደው፣ መልአኩ ዳኛ አድርጎ ኢየሩሳሌም ሰፍረው ነበር። መልአኩ ለሶስት ከፍሎ ቦታ ሰጣቸው። መካከለኛ ምስራቅ ለያፌት፣ ከእስያ ከኢየሩሳሌም ጀምሮ እንዳለ በሙሉ መካከል እስያ። እስያ የተባለ በያፌት የልጅ ልጅ ስም ነው። እስያ የተባለ አገሩ ከመካከለኛ ምስራቅ ጀምሮ እስከ ቪየትናም ያለው በሙሉ ህንድ ሁሉ እስያ ነው የሚባለው። ለጥቆ ደግሞ ለሴም አውሮፓ ደረሰው። ካም ደግሞ አፍሪካ ደረሰው። ለሶስት ተከፈለ። እዚያ ተከፋፍለው ሳለ አሁንም ግጭት ቀጠለ። ግጭት በዛ። ከምንተላለቅ ሀገር ለቀን ሂድ ተባብለው እጣ ተንጣጣል ተባባሉ። እጣ ተጣጣሉ። ለኩሽ ኢትዮጵያ ደረሰችው። ኢትዮጵያ በኩሽ ብቻ ላይ የታወቀችው ወደፊት የጥፋት ውሃ ሳይተፋ ሳይመጣ ኢትዮጵያ 21 ጊዜ ንጉስ ነግሶባታል። የአዳም ልጅ ኦሪት የሚባል መጥቶ ነበረ ልጆቹን ይዘው 21 ጊዜ ነግሰዋል የእሱ ልጆች። የመጨረሻ ልጁ በንፈር ውሃ የጠፋው ሰሊማን ታጂ ይባላል። 21ኛው ንጉስ በጥፋት ውሃ ነው ያውረቱ ተደመሰሰ። ከዚያ በኋላ እሷ ኢትዮጵያ ቀደም ብላ ነው ስሟም የነበረ። አዲስ ሌላ ኢትዮጵያ አልተሰየም። ከዚያ በኋላ በ1787 ዓመተ ዓለም ኩሽ እጣ ለኢትዮጵያ ሲደርሰው ልጆቹን ይዞ መጣ። ኩሽ የዛን ጊዜ 28 ልጆቹን ይዞ እድሜው 270 ዓመት ነበረ። ልጆቹን ይዞ መጣ። ግብፅን ተሻግሮ በምድረ ሱዳን ሱዳን የተባለ ኋላ ነው። ምድረ በዳ ሰው የለውም፣ ምድረ በዳ ነበረ። 12 ልጆቹ ብዙ ህዝብ አስከትለው ነበረ የመጣ። 12ቱ በምድረ ሱዳን ተቀመጡ። 16 ልጆቹ ተከትለው መጥተው ከምጽዋ ጀምረው እስከ ትግራይ ያለውን ትግራይ የተባለ ኋላ ነው። እዚያ ሰፈሩ፣ በጣም ሰፈሩ። እሱ የ270 ዓመት ነበረ። አለቃ ሆኖ ራሱ 130 ዓመት መርቷቸዋል። በህገ ልቡና ነው። መጽሐፍ የለም፣ ሌላ ሃይማኖት የለም። እግዚአብሔር ብቻ አለ፣ እግዚአብሔር ፈጣሪ ነው እያሉ ከአዳም ጀምሮ
እስከ ንግስተ ሳባ ድረስ በሕገ ልቡና ነበረ የሚመራ ህዝቡ። እግዚአብሔር አለ፣ ሰማይና ምድር የፈጠረ እግዚአብሔር ነው እያሉ ያመልኩ ነበረ። ከዚያ በኋላ ያው 436 ዓመት ኢትዮጵያን መራ። ነገደ ሴም ከባቢሎን ፈርሰው ወደ ፋርስ፣ ከፋርስ ወደ የመን መጡ። 3600 ነበሩ። ቋንቋቸውም ግዕዝ ነው። አባታቸው ሶባ ይባል ነበረ። ቋንቋው ስለተደባለቀ ነው። ቋንቋ የተደባለቀ በ16ኛ ትውልድ ነው። ፊት ቋንቋችን አንዲት ቋንቋ ነበረች፣ ዕብራይስጥ ብቻ። ሌላ ቋንቋ በዓለም የለም። አዳም የምናገርበት የነበረ ዕብራይስጥ ነው። ኩፋሌ 11 ቁጥር 13 ታገኙታላችሁ። የአሁኑ ፍቀውታል። አሁን በፊተኛ መጽሐፍ ቅዱስ ግን አለ። 11 ምዕራፍ ቁጥር 13 አንዲት ቋንቋ እንደነበረች። ከዚያ በኋላ በ16ኛ ትውልድ በፋሌቅ ነው ቋንቋው የተደባለቀ። እነሱም የተደባለቀበት ምክንያትም 5433 ክንድ ከሁለት ስንዝር ፎቅ ሰሩ። ከሰማይ ወጥተን እግዚአብሔርን እንይዛለን መንግስቱን እጁን አደርጋለን ብለው እኮ ነው። እግዚአብሔር ሊያስሩ እግዚአብሔር ተቆጣ ይላል። እንግዲህ ምን ያለሁኝ አለና እንውረድ፣ ቋንቋቸው እንደባልቅ አለ። መላእክት መጡና ገፍትረው ጣሉት ያ ፎቅ። 43 ዓመት የለፉበት በሰናኦር ሜዳ ላይ ሲፈርስ ፎቁ በሙሉ ሰው ተደመሰሰ። ከተማው ታላቅ ከተማ ነበረ፣ የሶስት ቀን የሚያስኬድ ዳር ለዳር የነበሩት ቀሩ። ምድረ በዳ ማለት ነው ባቢሎን እንጂ ፊት ሰናኦር ነበር የሚባል አገሩ። ሰናኦር ሳኦር ይባል ነበረ። አሶር ብዙ ስመ ተፋለሱ አላት። ሳኦር ትባላለች፣ ሰናኦር ትባል ነበረ፣ አሶር ትባል ነበረ። የአሁኑ ደግሞ ኢራቅ እና የዛን ጊዜ ያ ቋንቋ ሲደባለቅ ሁሉ እንደገና ደግሞ እንገንባ ተባለ። እንደገና ሲገነቡ ያ ቋንቋ ጠፋ፣ ተደባለቀ። ስላሴ ድብሎ ልቅ አደረጉት። አሁን ምን ቋንቋ ማይታወቅ ቋንቋ መጣ። አንዱ አረብኛ፣ አንዱ ስፓኒሽ፣ አንዱ ፖርቱጋል፣ አንዱ ህንድኛ፣ አንዱ ሩሲያ፣ አንዱ ላቲን፣ አንዱ ጣሊያን፣ አንዱ እንትን ምን ተቁቁጥቅ ኮሪያ ቋንቋ እንደ ቻይንኛ ምናምን። ድንጋይ አምጣ ሲለው ውሃ ያመጣል፣ ውሃ አምጣ ሲለው እንጨት ያመጣል። እያ እየተደባደቡ መከራ ሲሆን መላእክት እየታቀፉ ወደማያውቁት ሀገር በተኗቸው። ሲበተኑ ነው እንግዲህ በጣም ረብተው ነበረ፣ ተበታተኑ። እዚያ ነው እንግዲህ ቋንቋ ሲደባለቅ እኛም ወደዚህ እጣ ፈንታ ደረሰ። ወደ እኛ ኩሽ መጣ። 446 ዓመት ቆይቶ ቋንቋው ኩሽ ነው። ልጁ ከነአን በኢየሩሳሌም ቀረ። ኢየሩሳሌም የተባለ ኋላ ነው እና ልጆቹን ዘመተ። እዚህ በ3233 ዓመተ ዓለም ከነዚህ በደቡብ የመን አድርገው ወደ ኢትዮጵያ ገቡ። በምጽዋ በኩል አድርገው እነዚህ ብሔረ ነገደ ሳባ የሚባሉ አባታቸው ሶባ ይባል ነበር። ለሶባ ልጆች ግዕዝ ደረሳቸው ቋንቋ። ያ ግዕዝ እስከነ ፊደሉ ነው ዘወት የመጣው። ሌላ ግዕዝ የደረሰው የለም። ምድረ ግዕዝ ብለው ሰየሙ ኢትዮጵያን። ምድረ ግዕዝ ብለው ብሔረ አጋዕዝያን የነጻ አውጪ ሀገር። እንግዲህ ግዕዝ ነጻ ወጣ ነው፣ አጋዕዝ ነጻ ወጣ ነው። ኩሾቹን ወግተው ዳር ለዳር አባረው መሀል መሀሉን ያዙ። ከዚያ ከኩሾች ባለስልጣኖች ልጆች እነዚያ ተጋቡ። ሲጋቡ ሀምሴም ተብለው ተሰየሙ። ሀም ይሉታል እነሱ ካም ሲሉ ሀምሴም። ሴም እና ካም ሲገናኙ ሀምሴም ተባሉ።
ያን ዋሴራ ይባላል ወይም ደሞ ዱራኛ ሀበሽ ይባል ሲያሜ የመጣ በዚህ ድብልቅ ማለት ነው በአረብኛ ቋንቋ ይዛን ግዜ ህገ ልቡና ነው እንጂ መጽሐፍ የለም እንዴ ሲወርቅ ሲነሳ እስከ ንግሥተ ሳባ ደረሰ ያ በግዕዝ በነገደ ሳባ ከተገዛ ከ3233 ዓመት ጀምሮ እስከ ሳባ ድረስ በግዕዝ ግዕዝ ነበረ ቋንቋ የሚነገር የነበረ ነገደ ኩሽ ዳር ለዳር ሄዱ እና አፋር እና ሳሆ ቤጃም ይባሉ እና ብዙ አንዳንድ ጎሳዎች አሉ ደግሞ ዳር ለዳር ሄዱ የኩሽ ቋንቋ ይዘው የተገኙ ብና አሚር የሚባሉ ኤርትራ ውስጥ አሉ እሱ ናቸው ቅሬታ አይቀሩ ሌላ ቋንቋ ሁሉ ጠፍተዋል ዘላኖች ስለነበሩ እነሱ አሁንም ዘላን ናቸው ከብት ነው የሚያረው ግመል ወተት እየጠጡ አሁን አሉ ብና አሚር ይባላሉ ማርያም ቀያህ ማርያም ጸላ የሚባሉ ንግሥተ ሳባ ንግሥተ ሳባ የተባለችው በዘሯ ነው እንጂ ኢትዮጵያ ሳባ ተብላ ትጠራ የሳባ ንግሥት የተባለችው በዘሯ ነው እንጂ ኢትዮጵያ ንግሥተ ሳባ አይደለችም ስሟ ማክዳ ነው ሰትየቱ አዜብ ትባላለች አዜብ ማለት በንዑስ ማዕዘን እንግዲህ የሰሜን አፍሪካ ምስራቅ ኢትዮጵያ አዜብ ትባላለች ካሌብ ንጉሥ አዜብ ገብረ መስቀል ንጉሥ አዜብ ይባላል የምስራቅ ንጉሥ ማለት እሷ ደግሞ ንግሥተ አዜብ ይላታል መጽሐፍ ቅዱስ የአዜብ የምስራቅ ንግሥት ስሟ ግን ማክዳ ነው ንግሥተ ሳባ የተባለችው የሳባ ዝር ስለሆነች ነው እንጂ ኢትዮጵያ ሳባ አይደለችም ስሟ ኢትዮጵያ ኢትዮጵያ ነው የኢትዮጵያ ስሟ አልተቀየረም እንዳለ ነው እና እዛ እስከ ንግሥተ ሳባ 52ኛ ንግሥት ናት የሳባ የንጉሥ ሰሎሞን ታሪክ ሲሰማ ነበረ ታምር የሚባል ነጋዴ ወዳጅ ነበራት የሰሎሞን አለባበሱ ስርዓተ መንግስቱ ሁሉ ይነግራት ነበረ እሷም ትጓጓ ነበረ እግዚአብሔር ፈቃዱ ሆኖ እሷም ስትመኘው እግዚአብሔር ተሳካላት በአሰብ በኩል አርጋ ብዙ ወታደር አስከትላ ሄደች እዛ ሰሎሞን ነበረ ከሰሎሞን ጋር ተዋወቁ ሰሎሞን ከተማውን አለቀለቁት ግመሉና ፈረሱ ሰረገላ የከተማው ሰው ደንግጦ በረሃ ሸሸ የኢትዮጵያ ንግሥት ናት አይዟችሁ ኢየሩሳሌም ትጎበኝ የመጣች ናት ተብላ ተረጋግቶ ሰለሞንም ደንግጦ ነበር ይላል እንዴት ያለ ሰራዊት ነው ምን ብለው ብዙ ሰራዊት ነው የተከተላት በጎልጎታ ቦታ ተሰጣት ያሁኑ ጎልጎታ የዛን ጊዜ ቀራኒዮ ተብሎ እዚያ ይስሐቅ ለእርድ ይቀርቦበት የነበረ መስዋዕት ለመስዋዕትነት ቀራኒዮ ነው የሚባለው የሐዌ ይባላል እግዚአብሔር ያያል ተብሎ ቀራኒዮ የሳከተ ታሰረበት ሊታረድ ነው ጎልጎታ ተብሎ የተሰየመ ጌታ የተቀበረበት ቀራኒዮ ከዚያ ቦታ ተሰጣት ንጉሥ ሰለሞን ሰጣት ለሰባት ወር ተቀመጠች ስርዓተ መንግስቱ ህገ ኦሪቱ እንዴት ነው የምታመልኩት ምንድነው ሃይማኖታችሁ እግዚአብሔር ሰማይና ምድር የፈጠረ እግዚአብሔር ነው ዓለምን ሁሉ የፈጠረ ሰማዩን ምድሩን በምድር ምቀሰቀሰው በሰማይ የሚበረው ሁሉ ፀሐይ ጨረቃ ከዋክብት የፈጠረ እግዚአብሔር ነው ስንሞት ደግሞ በሰማይ አገር አለን ይህ አገራችን አይደለም ብሎ በጣም ተደነቀች እኛ ዝም ብለን ለፀሐይ ለጨረቃ ለግንድ እየሰገድን ለዋርካ ብላ ተደሰተች አመነች በእግዚአብሔር አምና ህገ ኦሪት ሁሉ አጽፋ ህጉን መጣች በእግዚአብሔር አምና መጣች ለቤተ መንግስቱ አሳመነችው እንግዲህ ወዲያ ለእግዚአብሔር ነው እንጂ ለሌላ መስገድ የለም ለባዕድ አምላክ አንሰግድም ለሰይጣን አንንበረከክም ብላ ቤተ መንግስቱን አሳመነችው እዚያ ልጇ ሲወለድ ምኒልክ እግዚአብሔር መኖሩ እያስጠናቸው አሳደገችው 22 ዓመት ሲሆነው ወደ ኢየሩሳሌም ላከቻቸው ህገ ኦሪት ተምራችሁ ህግ ይዛችሁ ነው ብላ 3 ዓመት በዕብራይስጥ ቋንቋ ተምረው ነው ከ3 ዓመት በኋላ 25 ዓመት ሲሆናቸው ሰሎሞንና ምኒልክ መልካቸው ይመሳሰል ነበር ህዝቡ አንገዛም አለ ለሁለት ንጉሥ አንገዛም ወይ ልጅህን አባረው ወይ አንተ ልቀቅልን አሉ እነዚህ ልጆች ይሄዱ ካላችሁ
ከአስራ ሁለት ነገደ እስራኤል አንዳንድ ሺህ ሰጦኝ አለ ሰለሞን። እንሰጣለን አሉ ይልቀቁ እንጂ እንሰጣለን። ጥበብ እግዚአብሔር ነው እንግዲህ ይሁን። ያ 27,000 ወታደር 1,000 ጠበብት ልዩ ልዩ ጥበብ የሚያስተምሩ 318 ካህናት ለዋውያን በኦሪት የኦሪት ካህናት ተሰጠ። ለምኒልክ ታወተ ሚካኤል ነበር ውሰድ ያለው። ታወተ ጽዮን ይዟት መጣ። ተሰናብተው ተመርቀው ሲመጡ በሰረገላ ሲሄዱ ኢየሩሳሌም ሲወጡ አውሎ ነፋስ ተነሳ። ከተማው ሊገለበጥ ሆነ። አይ ታወቴን ወሰዷት፣ እስቲ ዳጅ ሂዱ። ከግብፅ ምድር ከደረሱ ተመለሱ፣ ካልደረሱ ግን መልሳቸው፣ እንዳትገሏቸው እዚህ አስራቸዋለሁ አለ። ወታደሩ ሄደ፣ ተሯሯጠ፣ ምድረ ግብፅ ገብተው ተገኙ። አረ ወዴት ላይንም እርቀዋል። አይ ፈቃደ እግዚአብሔር ቢሆን ነው፣ እኔን ያጠፋው ታወቴን አስወሰድኳት ብሎ በ4414 ዓመተ ዓለም ነው መጣች። ንግሥተ ሳባ አክሱም ነበረች። ምኒልክ ሲመጣ በግብፅ በኩል አድርገው ምድረ ሱዳን ሲደርስ ብዙ ጦርነት ገጠሙት። አናሳልፍም ብለው እረ ልጅሽ ተገደለ ሲሉ ሳባ ሄዳ ድል አድርጋ እነሱን ናይል የሚባለው ወንዝ ቤተ መንግስት ነበራት። እዚው ዘውድ ጫነችለት፣ ናይል ነው ጫነችለት። አመጣችው፣ ታጅቦ መጣ። ትንሽ ወራት ነው የቀራት፣ ወዲያው ነው ያረፈች። 51 ዓመት ነው የነገሰች በኢትዮጵያ ውስጥ ንግሥተ ሳባ። እሱ ነገሰ፣ እሱ 25 ዓመት ነው የነገሰ። ግን ሕገ ኦሪት አረጋግጦ ነው በኢትዮጵያ አምልኮ ባዕድ እንዲጠፋ ያደረገ ቀዳማዊ ምኒልክ ነው። ከዚያ ሕገ ኦሪት እስከ 5533 ዓመተ ዓለም ድረስ ኢትዮጵያ በሕገ ኦሪት ነበረች። እንደቼ ለባኦስ የሚባሉ ጃንደረባ፣ እሷ ስሟም ጀርሳሞት ነው የምትባል፣ እሱ የተዘዘውን ይዞ ሄደ። ብሄድ ከቤተ መቅደስ ብሄድ ተለዋውጦ ቤተ መቅደስ የሚባል የኦሪት ቤተ ጸሎት የነበረው ቤተ ክርስቲያን ተብሎ ተሰይሞ ሰው ተጠምቆ ለሁለት ተከፍሎ ግማሹ ኦሪት ግማሹ ሐዲስ በክርስትና ባላ ሰውየው ጨነቀው። ለማን ልስጠው አለ። ሐዋርያት ነበሩ፣ እኛ እኮ አለና። በጣም አዘነ። በጣም አዘነ። አሁን ምን ይዤ ልሂድ? ተጠመቅ። ጥምቀት ነው ዋናው መድኃኒቱ? አዎ ጥምቀት ነው። ካልተጠመቅማ የእግዚአብሔር መንግስት አትወርስም። ጥምቀት ነው ኃጢአቱን የሚደመስስ። ታዲያ ያንን እጅን መንሻ ሰጥቶ ሲመለስ በሰረገላ በጋዛ በኩል ሲመጣ ትንቢተ ኢሳያስ ምዕራፍ 53 ያነብ ነበር። መልአኩ መጥ ሄደና ሄድ ከሰረገላ ውጣና ለፊልጶስ ለጃንደረው ለኢትዮጵያ ጃንደረባ አስረዳው። የምስራችን ለቤተ መንግስት ንገር ተባለ። እየሮጠ መጥቶ ፊልጶስ ሰረገላው ላይ ተቀመጠ። ያነብ ነበረ ትንቢተ ኢሳያስ። ወንድሜ ስለ ራሱ ነው ስለ ጌታ ነው ኢሳያስ የሚያነበው? ስለ ጌታ ነው እንጂ ስለ ራሱ አይደለም። እንዳልጠመቅ የሚከለክለኝ ማን ነው አለ። እመን እንጂና ብሎ ይዞት ከሰረገላው ከባህሩ አጠመቀው። እሱም ደስ አለው። ቤተ መንግስቱ መጡ ተናገረ። ቤተሰቦቹ በስውር አጥምቋል። ማቴዎስ 3-4 ጊዜ መጥቶ ነበረ ጥቂቶች ሰዎች አጥምቆ ሄደ የሚል ታሪክ አለ። ማርቆስም 2 ጊዜ አክሱም አይቶ አላጠመቀም፣ ዝም ብሎ ነው አይቶ ሄደ። ወደ ማርቆስ በእናቱ ኢትዮጵያዊ ነው። የእናቱ እናት ጎጃሜ ናት እና በድርቅ ምክንያት ኢትዮጵያ ድርቅ ተመተታ
የኢትዮጵያ ሕዝብ ተሰዶ ሄዶ ግማሽ ወደ ሊቢያ ሄደ። ሊቢያ ከባሏ ጋር ሄዳ ከዚያ ሊቢያ ደግሞ ድርቅ ገባ። ኢየሩሳሌም ገቡ። ባልየ ሞተ። እሷ እስራኤል አግብታ ማርያም የምትባል የማርቆስ እናት ወለደች። ሴትየቱ ጎጃሚ ናት። ጎጃም ነው የሄደች እና ማርያም ትባላለች። የማርቆስ አያት ጎጃሚ ናት። እና በዚያ ሁለት ጊዜ አክሱምን አይቶ ሄደ። አላጠመቀም። ጥምቀት የጎላ እስካያ ድረስ ዓለም በሙሉ ዳር እስከ ዳር ተዳርሶ የእኛ ሳይስፋፋ እስከ 330 ዓመተ ምሕረት ነው። አሪዎስ በ325 ዓመት እንደተወገዘ የዛን ጊዜ አቡነ ሰላማ ተልከው ወደ እስክንድሪያ ተላኩ። አብርሃ ወአጽብሃ ደብዳቤ ሰጧቸው። ተሹመህና ብለው አትናቴዎስ ሐዋርያ ነበረ። ደስ አለው። እቺ ትልቅ አገር ዝናዋን እሰማለሁ። በኦሪት ዳዊትም በመዝሙር ሲያነሳት ነቢያት ሁልጊዜ ስለ ኢትዮጵያ ተናግረዋል። እኛ ግን አናውቃትም እቺ ትልቅ አገር ብሎ አትናቴዎስ ሹሞ ሰደዳቸው። በ330 ዓመተ ምሕረት ነው እንግዲህ ክርስትና የጎላ በጣም እየጎላ ሄደ። ሕገ ኦሪትና ሐዲሳት አጣምራ ኢትዮጵያ ቤተ ክርስቲያን የምትመራበት ቅድመ ሐዲስ በኦሪት ድኅረ ኦሪት በሐዲስ ታሪኩን ጠብቃ ነው የምትኖረው ኢትዮጵያ። የማንም ቅልቅል አልተቀበለችም። በሥነ ሥርዓቱ በቤተ መንግሥትም ቢሆን በ2787 ዓመተ ዓለም ኩሲ መሰረት እስካለንበት ዘመን ኢትዮጵያ ማንም ያልገዛት ማንም ያረገጣት 4726 ዓመት ነው። ኢትዮጵያ ማንም ዓለም ተሽጧል፣ ተለውጧል፣ ተቀጥቅጧል። የኢትዮጵያ ምንም ሳይሞክር ቆርተው አይደለም፣ በእምነት ነው። በእምነትና ከእግዚአብሔር ጋሻ በማድረግ እግዚአብሔር ኃይል በማድረግ በእግዚአብሔር ስለምታምን ሳያዩ የሚያምኑ ብፁዓን ናቸው ብሎ ትንቢት ተነግሮ ነበረ። ቀድሞ ጌታ ተናግሮ ነበር። ያ ንጉሡ ዳዊትም በ67 መዝሙር ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ነበረ። ዳዊት አያውቃትም። ዋሁ ኮሚሳሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሕዝቦች ምግበ ነብስ ምግበ ስጋ ሰጣቸው ይል ነበረ ዳዊት። ዳዊት አራት ጊዜ ነው የሚያነሳት። እንባቆም አይጸራተ ኢትዮጵያ ይደነግጻ አይጸራት የሙ ለብሔረ ምድያም እያለ የኢትዮጵያ ዳር ድንበር የብንያም አጸዶች ሁሉ ይንቀጠቀጣሉ ብሎ እነዚያ ምድያም የተባሉ ከኢትዮጵያ ሄደው ከኢየሩሳሌም ውጭ የሰፈሩ ናቸው። የኢትዮጵያ ስደተኛ ቦታ ተቀብለው ነበረ። የራሳቸው ራስ ገዝ ተሰጥቷቸው ነበረ በእስራኤል። እና አቤሜሌክ ከዚያ ነበረ የሚኖሩ። ከኢየሩሳሌም ከተማ አይደለም፣ በውጭ ቦታ ተቀብለው ከዚያው ኢትዮጵያውያን ሰፍሮ ነበረ። ምድያም ተብላ ተሰይማ። ነገሩ ምድያም የአብርሃም ልጅ ነው፣ ከሳራ በኋላ የተወለደ ነው። በሱ ስም ነው የተሰየመቻችሁ ቦታ። በሕገ ኦሪት ጸንተ የምትኖር ኋላም በሐዲስ ያንሰራራች ብዙ ልቃውንት ያፈራች በራሷ አቆጣጠር በማንም ሳትመራ በሱባኤ በድሜጥሮስ መጀመሪያ ባህረ ሐሳብ ድሜጥሮስ በሱባኤ ገብቶ ተገለጸለት። አቆጣጠራችን በራሳችን አቆጣጠር ሀልወት እግዚአብሔር እንዴት እንደሆነ በጋና ክረምት ሌሊትና ቀኑ ሁሉ የሚቆጥር ባህረ ሐሳብ እንደገና በ1300ኛ ዓመት ደግሞ በ1300 ማለት ነው። አባ አቡ ሻህር የሚባል ወጣት ደግሞ ሱባኤ ገብቶ የበለጠ ተገለጸለት። አቡ ሻህርን እስከ መጨረሻው እስከ ዓለም ፍጻሜ ተገለጸለት እና ኢትዮጵያ መጀመሪያ ከሄኖክ ነው የተገለጸለት። ሄኖክ ሰባተኛ ትውልድ ነው። ሄኖክ የዓለም በ364 ነው የከፈለው ዓመቱ 364 አውደ ወር አውደ ፀሐይ አውደ ከዋክብት ሁሉ የጻፈ ሄኖክ ነው።
ዓለም ከተፈጠረ ጀምሮ ስነ ፍጥረት ያሸበረቀ ያንጸባረቀ ሄኖክ ነው። ከሄኖክ ተንተርሰው ነው የኢትዮጵያ ሊቃውንት በሱባኤ ተገልጸላቸው ያጠናከሩት። አሁን ኢትዮጵያ ማንም አቆጣጠር የቀደማት የለም። ጎርጎሪያ የሚባለው የካቶሊክ ጳጳስ የነበረው በኋላ ነው የቀኑን ወደ ሌሊት የሌሊት ወደ ቀን እያሳሳበ እንትን ያለው። አውሮፓ አቆጣጠር የሚባለው ወደ ኋላ ነው የመጣ እንጂ የእኛ ነን የቀደምነ፣ ለእኛ ቀዳሚ የለንም። አቆጣጠራችን እስካሁን ድረስ ከኢትዮጵያ ጋር እኩል ይሄን የተራመደ አቆጣጠር የለም። እያንዳንዱ ዘመን አቆጣጠር አላቸው። ፈር የያዘ ግን አይደለም። ዝም ብሎ ቻይና አላቸው፣ ነቻባን አላቸው፣ ሁሉ አረቦች ሁሉ አቆጣጠራቸው አለ። ግን መጽሐፍ ቅዱስ የተንተራስ አይደለም። እኛ ግን ከመጀመሪያ ከመጽሐፍ ቅዱስ ሙሴ ከጻፈው መጽሐፍ ነው ያገኘ ነው። እግዚአብሔር ከጻፈው መጽሐፍ እንደገና ደራሽ እንደ ውሃ ፈሳሽ አይደለም። ያ ታሪክ ነው የጠበቀን ለኛ። እግዚአብሔር ብትጠብቁኝ እጠብቃችኋለሁ ነው ያለ። እኛ በሃይማኖታችን የጸናን ከአለት የጸና ነው የኢትዮጵያ ሕዝብ። ጀግና ነው፣ ሮሮ ነው፣ ቸር ነው፣ እንግዳ ተቀባይ ነው፣ አትንኩኝ ይላል። መጽሐፍ ቅዱስ እግሩ እስከ ራሱ ኢትዮጵያን የሚያነሳ ኢትዮጵያ የማያነሳ መጽሐፍ በትንቢተ ነቢያትም ሆነ በኦሪት ሆነ ኢትዮጵያ ራሳቸው ነጮች እንኳ ስለ ኢትዮጵያ ይመሰክራሉ። የግሪክ ፈላስፎች ሁሉ ኢትዮጵያን በጣም የሚገርመው ክርስቶስ ሳይወለድ 900 ዓመት ዓለም የነበረ ሆሜር የሚባል ሰውዬ አይነ ስውር ነው። አማሉ ሽርሽር ስትሄዱ ኢትዮጵያ ሄዳችሁ ተንሸራሸሩ ይል ነበር። አይነ ስውር እኮ ነው ሆሜር። ማን የገለጸለት? አይን የለው ቴሌቪዥን አየ እንዳይባል ቴሌቪዥን የመጣ አሁን ነው። በመንፈስ ሁሉ ተገልጾለት እግዚአብሔር ያምን ነበር። እና ኦርቶዶክስ እየተመናመነ የመጣበት ምክንያት ምንም እንከን የሌለው ቀጥተኛ በስነ መለኮት የሚመራ ህዝብ ነው። አሁን በጣም በዓለም ውስጥ የሚደነቀው የሩሲያ ኦርቶዶክስ መሪ ፑቲን ብቻ ነው በዓለም ውስጥ አማኝ እግዚአብሔር የሚከተል። እግዚአብሔር የሚከተል ሁሉ አለ። እግዚአብሔር ማለት ምንድን ነው? ኦርቶዶክስ ማለት ነው። አንድ አካል፣ አንድ ባህሪ፣ በኦርቶዶክስ የሚያምን አንድ ሰው ነው ያለሁን እሱ ነው ያለሁን። ብዙ በመቶ ሚሊዮን የሚቆጠሩ ኦርቶዶክሳውያን አሉ። ግን ከዚያ ሁሉ ኢትዮጵያ ወዲያና ወዲህ አላለችም። በአለት ላይ የተመሰረተ ሃይማኖት ነው ያላት። ጥምቀቱም እንዳለ ነው። አለባበሳችን የካህናት አለባበስ፣ የከበሮ የጸናጽሉ፣ ፈረንጆች እስከ ማልቀስ ድረስ የሚደርሱ ማህሌት አለን። ሰዓታቱ እንዴት የኢትዮጵያ የተሰጠ ጸጋ፣ ለማንም ጸጋ አልተሰጠም። ይህ ጸጋ ነው ኋላ ይህን ታሪክ ለማጥፋት ነው ዛሬ ተነስቶ ያለ ዓለም። ይህ ታሪክ ኢትዮጵያ አንዲት ቀርታ ነበረ ሰይጣን የቀናባት ሀገር። አሁን ግን ይህ ባህላችን፣ ጥምቀታችን፣ መስቀላችን ለምን ይከበራል? ታሪክ የሚባል አንፈልግም፣ ኢትዮጵያ የሚባል ሀገር አናውቅም ብለው 84 ጎሳ አለ የተለያየ ሃይማኖት ይዘው ነው የሚኖር። ኢትዮጵያ አንድ ነን። ግን ምንጩ ማን ነው? ምንጩ ግን እውነት ለመናገር ኦርቶዶክሱ ነው። ምንጭ ኦርቶዶክሱ ነው። ምን ቀጥተኛ ሃይማኖት ወለም ዘለም የለም። በጥምቀታችን፣ በእኛ ጥምቀት፣ በእኛ ልደት አከባበር፣ በእኛ መስቀል አከባበር ዓለም የማይደነቅ የለም። በዓለም በቴሌቪዥን ሁሉ ዓለም ያየዋል። ኒውስኮ የመዘገበው በዚህ ነው። ኢትዮጵያ አለባበሳችን የተለየ ነው። ያሬዳዊ ዜማችን ሰማያዊ ዜማ ነው፣ ምድራዊ እኮ አይደለም። ሰብ አቢም ኩል ፍጥረት፣ ከፍጥረት ሁሉ ሰው ይበልጣል። እግዚአብሔር ለሰው ልጆች ጥበብ አልደበቀም፣ ሰጥቶናል። ቆርቆሮ በሰማይ እስከሚሄድ ድረስ ይህ ሁሉ ኢንተርኔት፣ ይህ ሁሉ ፌስቡክ የመጣው በአጋንንት የመጣ ጥበብ አይደለም፣ የእግዚአብሔር ጥበብ ነው።
ያጠዋው ደግሞ እግዚአብሔር አንድ ቀን ያጠፋዋል። የሰው ጥበብ ዘላቂ አይደለም። ይህ ሁሉም መድፍ የምንጓጓው አገር የሚያጠፋ በሰላም ኑሩ ነው የተባለ እንጂ ታንክ፣ አይሮፕላን፣ ቦምብ ቢጥል እግዚአብሔር ተጋደሉ አላለም። በሰላም ኑሩ፣ ተፋቀሩ፣ በሰላም ኑሩ። ከዚያ በኋላ ንስሐ ገብታችሁ የእግዚአብሔር መንግስት ውረሱ። የማያልፍ አገር አለ፣ ሰማያዊ መንግስት አለ። ኢየሩሳሌም ሰማያዊት የምትባል አገር በእግዚአብሔር እጅ የተሰራ ከተማ አለ። እርቁ ሰው ዋይታ፣ ሐዘን፣ ስደት፣ እስራት የሌለበት አገር አለች። ይቺ አገር እንዳታመልጣችሁ በእምነታችሁ ጽኑ፣ ጽኑና ዳኑ። Thank you.